በኦሮሞስ በዘንድ ከክረምቱ ወራት ወደ ጸደይ ብርሃን ያወጣውን ፈጣሪ የሚያመሰግንበት በዓል እንደሆነ ይነገርለታል ኢሬቻ ይህ ከኦሮሞስ ጋር ከፍተኛ ቁርኝት እንዳለው የሚነገርለት የኢሬቻ በዓልም ህዝቡ በአራቱ ማቅጣጫ ወደ አንድ በመተመም በጋራ የሚያከብረው በዓል ሲሆን ህዝባዊና በአደባባይ የሚከበር የምስጋና በዓል እንደሆነ ደግሞ አባገዳ በቤጆቴ ይናገራሉ ኢሬቻ ማለት የምትገፋፋበት የምትጠላላበት ሳይሆን አንድነትን ተሳይበት ፍቅርን ተሳይበት ጸሎትን እንዲሰምር ከውጪ የዘራው ገና ፍሬ የሚያረግበት ይሄንን ሰብል እንኳን አብርሃ ብላን ፍሬ አድርግበት የገበሬን ድካም የበሬውን ድካም ቁጠርልን ብለን የምንጸልይበት የደፈረሰው የሚጠራበት በአንድነት ምን ለምንበት እንጂ የተለያየ ሰው ወይ ምገፋፋበት ወይ አከለካ አከለ ምን ባባልበት አይደለም በሰበታ ከተማ የሚገኙ የማህበረሰብ ክፍሎችም ይሄንን የምስጋና በዓል በኢትዮጵያዊ እንግዳ ተቀባይነት ባህል ታዳሚዎችን ተቀብሎ ለመሸኘት ዝግጅት ስለማድረጋቸው ይናገራሉ ኢትዮጵያውያን እንግዳን የመቀበል አዲስ አይደለም ደስተኞች ነው እንግዳ እንደውም ይቻላችን ባጠገባችን ቤታችን አስገብተን አሳድረን በሰላም ግቡልን ብለ ንግር አጥበን ብንሄድ ይሄን በጥንቅ ያሁን ወጣት እንዲረዳ ፈልጋለሁ አሬቻ የጋራ ባህል የሁላችንም እንደ ኢትዮጵያ የሚከበር ነው እና በሰበታ ጎበኝት ለማድረግ ለምንፈልግ ደግሞ ቦታ ለማሳየት እንደ በጋራ እንደ ወጣት ተዘጋጅተናል አሬቻ እኛም ደግሞ ዝግጅት አድርገናል ምግብ የተለያየ ምግቦችን ማዘጋጅተናል ባላው ምግቦች የሆኑትን አዘጋጅተናል መኝታ ቤቶችም በጥሩ ሁኔታ ያው እንግዳ በዚህ በኩል የሚያጠጥ እንግዳ በየቤተሰቦቹ ስለሚበዙ ያለው እነሱን ማከለ ያረጋው ነገሮችን እያዘጋጀን ነው ያለነው ማለት ነው እኛም ደግሞ እሱ ነገሮችን ከለላ አርገን ጥበቃ አርገንላቸው ነው የምናሳድራቸው ምግብ ብር የሚያንሳቸውም ከሆነ በክሬዲት መልክም ባለው ነገሮችን ረድተን ነው ወደ ሁሾፍቱም ወደ አርሰዴ ማለት ነው እንዲሄዱ ነው የምናደርገው የሰበታ ከተማ አስተዳደር የኮሙኒኬሽን ጽፈት ቤት ኃላፊ አቶ አበራ ቀበታ በበኩላቸው በዓሉን በጋራ ለማክበር የተለያዩ የውይይት መድረኮችን በማዘጋጀት ጭምር በዓሉ በድምቀት እንዲከበር ተግባራት ሲከናወኑ ስለመቆየታቸው ያነሳሉ። በተደራጀና በተቀናጀ መልኩ አዌርነስን ክሬት በማድረግ ማህበረሰቡ ወንድማማችነት፣ ፍቅር፣ አንድነት መቻቻል መሆኑን ተገንዝቦ እንግዶች ሲመጡ እንዲያርፉ በማድረግ ለምሳሌ ሆቴሎች ጋር ሆቴሎች አካባቢ ጥሩ መስተንግዶ እንዲያገኙ ተደስተው ስለሰበታ ስለከተማው በደንብ ግንዛቤ አግኝተው እንዲሄዱ ሰፊ ስራዎች ሲሰሩ ነበር አሁንም እየተሰሩ ነው የኢሬቻ በዓል ሰላማዊና እሴቱን በጠበቀ መልኩ ለማክበር ከአጎራባች ክፍለ ከተሞች ጋር በጋራ እየተሰራ መሆኑን በሸገር ከተማ አስተዳደር የሰበታ ክፍለ ከተማ አስተዳዳሪ አቶ መርድ እምሩ ይናገራሉ አመት በዓሉን ወይም ኢሬቻ ስናከብር ህብረተሰቡ በሰላማዊ በኩል ወጥቶ ኢሬቻውን አክብሮ እንዲመለስ አንድ የጸጥታ ስራ ከጸጥታ አካል ጋር ተነጋግረን ተወያይተን ተጓብተናል የጸጥታን ስራ ስንሰራ ከጎራቤት ክብለ ከተማ ጋር ከጎራቤት አጎራባች ወረዳዎች ጋር ተነጋግረናል በቅንጅት ስንሰራ ስለዚህ ብዙ ህብረተሰብ በዚህ ነው የሚመጣው ከጅማ ከኢሉ አባቦር ከሌላ ሌላም በዚህ ስለሚመጡ ለነሱ አቀባበል ብለን ኮሚቴ አዋቅረን ኮሚቴ ስራ እየሰራ ነው ስለዚህ እዚህ ሲመጡ ከነሱ ጋር ውሃ ዳቦም የተዘጋጀ ነገር ቀምሶ አርፎ እንዲያልፉ ብዙ ዝግጅቶች ተደርጓል እንደ ከዚህ ቀደም ሁሉ የእንግዳ ተቀባይነት ባህልን በማዳበር በዓሉ እሴቱን ጠብቆ እንዲከበር ሁሉም ኃላፊነቱን እንዲወጣ አባገዳ አበበጆቴ ጥሪ አቅርበዋል አሁንም የሰበታ ህዝብ ተቀባይ ነው አቃፊ ነው ደጋፊ ነው ሁሉን ቻይነች ገበያም እርጥብ ነች ስለዚህ እንገናኝ በሰላምኑ በሰላም ኢሬቻችን አጠናቀን ድጋሚ አስመዝግበን ይበልጥ እንደጨመረ አሳውቀን እንድንሆን ማንኛውም ሰው ራሱን ያዘጋጅ ሽማግሌን አክብረው ደካማ እናትን አክብረው በሰላም ኢሬቻችን ባህላችን እንድናጠናቅቅ በዚሁ ማሳለፍ ፈልጋለሁ።